መጽሐፉን ያነበቡ ሰዎችም ያላነበቡ ሰዎችም ተካፍለዋል። እንግዲህ ይህንን ቃለ መጠይቅ የሚያዩ ሰዎችም ካላገኙ መጽሐፉን አግኝተው እንዲያነቡ ሀሳቡን ለመመረቅ ነው ዛሬ የተሰበሰብ ነው። መጽሐፉ ከታተመ ትንሽ ቆይቷል። ድንቅ ነው አንቺን የፈጠረ አንቺን በመውደዱ ሰውን አከበረ። ወደ 14 የሚደርሱ መጽሐፍት አሉ የብራን እናትን ጨምሮ። እንደምታውቁት በአውደ ምረትና በአውደ ሚዲያ በቃል ስብከት በትምህርት ምን ያህል የልቦናችንን እንደሚያደርስልን ታውቃላችሁ። ሰው ምን ለምን እንዴት ብሎ ከመጠየቁ አስቀድሞ ያንን ጥያቄ እዛው ስብከቱ ላይ ሲመለስ መናቆም መምህራችን ነው። የቃሉን ያህል እንኳን የሚቸገር በጣም ብዙ ሰው ይኖራል በአገልግሎት ውስጥ። መምህራችን በቃል የተናገረውን በመጽሐፍም የተሳካለት በአጫጭር ጽሑፎችም በረጃጅም ጽሑፎችም የተሳካለት መምህራችን ነው። እንግዲህ ዛሬ የምንመረቃት በ2014 14ኛዋን መጽሐፍ ነው ማለት ነው። መጽሐፍት አራት ወገን ናቸው። የመጀመሪያው መጽሐፍ ልዑል እግዚአብሔር ነው። ማንም ገልጦ ሊያነበው የማይችል መጽሐፍ፣ ለዘላለም የታተመ መጽሐፍ፣ ለፍጥረቱ በፍጥረቱ እርሱ በፈቀደው መጠን ራሱን የሚገልጥ መጽሐፍ ነው። ይህንን ታላቅ የታተመ ዘላለማዊ መጽሐፍ ከፍጥረት ወገን ገልጦ ሊያነበው የሚችለው የለም። እሱ በፈቀደው እሱ በወደደው በወዳጆቹ እየተገለጠ ራሱን ይገልጣልና አንደኛው መጽሐፍ አድርጌ የወሰድኩት ልዑል እግዚአብሔርን ነው። ሁለተኛው መጽሐፍ ስነ ፍጥረት ነው። የመጀመሪያው አንባቢ ቢገኝም ባይገኝም የማይነበብ መጽሐፍ ሲሆን፣ ሁለተኛው መጽሐፍ ስነ ፍጥረት ደግሞ አንባቢ ካገኘ የሚነበብ ተርጓሚ ካገኘ የሚተረጎም ነው። ብዙ ነገር ማንሳት ይቻላል። የወቅቶች መፈራረቅ፣ የአፍላጋት መመላለስ፣ የነፋሳት መንፈስ የሚተረጎም ብቻ አይደለም። በምድር ላይ ያለውን እያንዳንዱ እንቅስቃሴ የሚወስን ነው። ሶስተኛው መጽሐፍ እግዚአብሔር በሰው ልጆች ልቦና ያስቀመጠው ሀሳብ ነው። ብዙ ሀሳብ አለ። እግዚአብሔር ካስቀመጠው በሰው ልጆች ያስቀመጠው ሀሳብ የተገለጠበት መጽሐፍ ላይ ብርሃን ናት። አራተኛው አሁን የምንመርቀው መጽሐፍ ጨምሮ በሊቃውንቱ በደራሲያኑ በታሪክ በስነ ጽሁፍ በፊሎሶፊ እና በመሳሰሉት የተጻፉት መጽሐፍት እነዚህን አራት ወገኖች ናቸው። መጽሐፍ እኔ የማወራው ስለ ታላቅ መጽሐፍ ነው። ምክንያቱም የተገኘ ነው ታላቅ መጽሐፍ ለመረቅና የሚጽፍ ሰው ሶስት ነገሮች የተስማሙለት ነው ይላሉ አለቃ ገብረህይወት ባይከዳኝ። የመጀመሪያው ተመልካች ልቦና ነው። ተመልካች ልቦና ያስፈልጋል። የሃይማኖት ሲሆን ደግሞ የበለጠ እንድንመለከት የሚያደርግ ነው። ሁለተኛ የማያዳላ አእምሮ ነው።
የማያዳላ አይምሮ ነው። ሶስተኛው ልቦና የተመለከተውን አይምሮ የመዘነውን የሚጽፉበት የጠራ የቋንቋ የስነ ጽሁፍ ችሎታ ይጠይቃል። በብርሃን እናት ላይ እንደምንመለከተው እነዚህን ነው። ደራሲ ሲሞት ሰብአዊነት ይሞታል፣ ስነ ጽሁፍ ይሞታል፣ ትርጓሜ ይሞታል፣ ስልጣን ይሞታል፣ የማህበረሰብ ውክልና ይሞታል፣ ኦሪጂናሊቲ ይሞታል፣ ምክንያታዊነት ይሞታል፣ ማንነት ይሞታል። የእነዚህ አጠቃላይ ድምር ውጤት ሳመጣው አገርና ማህበረሰብ እንዲሞት ያደርጋል። አንዱ ትልቁ እንደ ሀገር የደረሰበት ችግር የደራሲ ሞት ነው። በአንጻሩ የደራሲ መወለድ እልል ሊባልለት፣ ነጋሪት ሊጎሰምለት፣ ጉሮ ሸባይ ሊባልለት፣ ሊዘመርለት፣ ቅዳሴ ሊቆምለት፣ ሰዓታት ሊቆምለት የሚገባ ነው። ይህንን ያህል ነገር አጠቃላይ በስነ ጽሁፍ ዙሪያ ላይ አጠቃላይ ዳሰሳይን ካልኩ አሁን ወደ መጽሐፉ ልምጣ። መጽሐፉ ስመጣ የብርሃን እናት ጸሐፊው ዲያቆን ሄኖክ ኃይሌ፣ ህትመት ጃጃው አታሚዎች። የመጽሐፍ ሽፋን እዚህ ጋር እንደተመለከትነው ሁለቱን ሔዋንና ድንግል ማርያምን ፊት ለፊት የሚያስታይ ሰፊ የሆነ ሚስጥር ተጠቅሎ የቀረበበት የተዘረዘረበት የሚታዩበት መነሻው በገጽ 3 ላይ የተቀመጠው ሰማዕቱ ዮስጦስ ካስተማረው ትምህርት መነሻነት የተወሰደ በቅርጽ 428 ገጾች አሉት። በአራት ምዕራፎች ይከፈላል። የመጀመሪያው ምዕራፍ ስለ ገነት ስደተኞች፣ አዳምና ሔዋን ስለነበሩበት ሁኔታ፣ ስለ ገጠማቸው ነገር፣ ስለ ሰሩ ስህተት ይተርካል። የመጀመሪያው ምዕራፍ በ8 ንዑስ ምዕራፍ ይከፈላል። ሁለተኛው ምዕራፍ የታሪኩ ማጠንጠኛ በሊቀ መላእክት ቅዱስ ገብርኤል ብስራት ዙሪያ ሆኖ ተተንትኖ ቀርቧል። በውስጡ ንዑስ 7 ንዑስ ርዕሶች አሉት። ምዕራፍ 3 እጅግ በጣም ድንቅ ምልከታውን ያየሁበት በፀሐይ አጠገብ ስለሚያበራ ኮከብ ይናገራል። ሁላችንም አስተውለን እንደቀው ዲፋሚላራይዝ አድርጎ ያቀረበ የምናውቀውን ነገር እንዳማናውቀው እኛ ጋር አብሮን ነገር እንደ እንግዳ አድርጎ ያቀረበበት በጣም ድንቅ ርዕስ ነው። ሁሉም መጽሐፉ ከመነሻው እስከ መድረሻው በሚስጥር የተሞላ መጽሐፍ ነው። ግን እዚህ ላይ ያለው ደግሞ ኃይሉ ይበረታል። ምናልባት የእኔ ፐርሴፕሽን ሊሆን ይችላል የራሴ አንባቢ። ምክንያቱም እኛ ራሳችን እንደ ቆምንበት አውድ እንደ ምልከታችን እንደ አታያችን እንደ እውቀታችን እንደ ሃይማኖት እንደ ብዙ ነገሮቻችን ስለሚለያይ እኔም አደንቀው እናንተ ላታደንቁ ትችላላችሁ። በእኔ እይታ ግን ይህን አይቻለሁ። የምዕራፍ በውስጡ የያዘው የቅዱስ ዮሴፍን ታሪክና ቅዱስ ዮሴፍ ለቅድስት ቤተ ክርስቲያን በነገረ ድህነቱ ስላደረገላት ነገር ይዘረዝራል። ምዕራፍ 4 የጻድቃን ቀለጦሎም የሚል የመጽሐፉን በጣም እጅግ በጣም ጣፋጭ ማራኪ ክፍል በቅድስት ድንግል ማርያምና በቅድስት ኤልሳቤጥ መካከል ያለውን ለዘላለም ከሰው ልጅ የተሰውሮ የነበረው ሚስጥር የተነጋገሩበት ምዕራፍና በመጨረሻም ላይ የሊቃውንትን ሀሳብ ያካተተበት ምዕራፍ ነው። ርዕሱ ሳቢ ማራኪና የመጽሐፍ ክብደት እንዲሸከም ተደርጎ የተመረጠ ነው። የብርሃን እናት እንደምትመለከቱት ርዕሱ የብርሃን እናት እመብርሃን በቅድስት ቤተ ክርስቲያንም በሌሎች አኃት ቤተ ክርስቲያንም የተለመደ የታወቀ ቃል ነው። የለመድ ነው አራርሆ ልብን የሚያራራ የተለመደ ቃል ነው። በተለይ በአብነት ትምህርት ቤት እና በማህበረሰብ መካከል የሚስጥር መፍቻ የመግባቢያ የስምምነት የመሐላ ማህተም ነው። ማህበረሰቡ ስኮላርሽፕ ይሰጥ ነበር። እንደ ዛሬ አዲስ ዩኒቨርሲቲ ዘመናዊ ዩኒቨርሲቲ ሳንከፍት ማህበረሰቡ ስኮላርሽፕ ሰጭ ነበረ። በማህበረሰቡና በተማሪ መካከል ያለው ቁልፍ መግባቢያ መታወቂያ ይሄ ስም ነበረ፣ የብርሃን እናት የሚለው ስም ነው። ማህበረሰቡ ስኮላርሽፕ የሰጣቸውን ተማሪዎች የማወቅ የመለየት የመጠበቅ የመከባከብ ለሀገራቸው ለወንዛቸው የማብቃት ለማህበረሰቡ ለሀገር ያለባቸውን አደራ እንዲወጡ የማገዝ ብቻ ሳይሆን በትምህርታቸው የማብቃት አደራውን የመወጣት ኃላፊነት አለበት። ማረጋገጫው ይህ ስም የብርሃን እናት ነው። ተማሪው በእንተ ስማ ለማርያም ስለመ ብርሃን ብሎ ስሟን ብቻ ሳይሆን ከነ ትርጓሜው የሚጠራ ስም ስለሆነ ዝም ብሎ በዘፈቀደ ያመጣው ስም እንዳልሆነ ለመገንዘብ ይችላል። ከነ ትርጓሜው ተማሪው የነገር ሁሉ ፍጻሜ የሚያደርገው ስሟን ጠርቶ እመብርሃንም ብሎ ነው። የአፍ መፍቻ ቋንቋው፣ የእንጀራ ክፋዳው፣ የጎደሎ ሙላት፣ የነገ ተስፋው፣ ኩራት መተመኛው ይህ ስም ነው። ይሄ ሲደረግለት ጥቅስ ሳያስፈልገው ነው። በኑሮ በህይወት እየተመለከተው በወጣ ውረድ ያውቀዋል። ሌላው ልጇን ብርሃን ነው። የሚታዩ ብርሃናት ፀሐይ፣ ጨረቃ፣ ከዋክብት አሉ። የማይታዩ ብርሃናት ሰባቱ ሰማያት፣ መንግስተ ሰማያት አሉ። እነዚህ ከእግዚአብሔር ባህሪ በጸጋ ተቀብለው ለዓለም ያበራሉ፣ ለዘመን መቁጠሪያ ያገለግላሉ። ብርሃን ዘባማን ዘአብር ለኩል ሰው የተባለ እሱ ደግሞ እውነተኛው ብርሃን ከማንም ያልተቀበለው ብርሃን እሱ ነው። ብርሃን የባህሪም የግብርም ስም ሆኖ እንመለከታለን። አበው ንስግድ ለአበ ብርሃናት ወለወልድ ዋሕድ ወለመንፈስ ቅዱስ ጳራቅሊጦስ ስልሱ የሚሉለት እሱ ብርሃን ከሆነ እሷ እመ አምላክ ወይም እመ ብርሃን የብርሃን አምላክ መባሏ የሚበዛባት አይደለም። ክፍተቱ ያለው ስለ የእሱን ክብር መረዳት ላይ የእሱን ክብር ስንረዳ የእሷ ክብር ዲፎልት ነው ይመጣልና የብርሃን እናት የሚለው ይሄና ለታሪኩ እጅግ በጣም ወሳኝ ታሪኩን የተሸከመው
ትልቁ ምሰሶ ሆኖ እንደመለከታለን። ጋና ያክል ነው የቀረብኩት። የመጻፉን ጉዳይ አስተያየት ሰምተናል ስለ መጻፉ። በርግጥ እኔም ስለ መጻፉ ዛው መጻፉ ላይ ጽፍ ያለው የተሰማኝን፣ ግን እውነት ለመናገር ከርዕሱ ጀምሮ ያስለቀሰኝ ነበር። ለኔ እንደዚያ ነው። ከዲያቆናቤል ጋር ስማማለሁ። እኔም የሚያስለቅሱ ብዙ መራፎች አሉት። በተለይ ለኛ ለቆሎ ተማሪዎች የቆሎ ተማሪ ሆናችሁ ስለማታውቁት ነው እንጂ የብራን እናት ማለት በጣም ያስለቅስም የሚያስደስትም ስም ነው። ደስ ይላችሁ የምታለቅሱበት ጊዜ የለም። ልክ እንደዛ አይነት ነው የብራን እናት ለኛ እንደዚያ ነው። ምክንያቱም የቆሎ ተማሪ ከመናኝም ይለያል፣ ይብሳል፣ ከመናኝ ይብሳል። እውነት ለመናገር መናኝ ውሎ የሚበላው በቀን መቅኑን አለው። የቆሎ ተማሪ ግን የለውም። ይሄም የለውም። የቆሎ ተማሪ በቤተ ክርስቲያኗም ዘንድ የተረሳ ነው። እውነት ለመናገር አብነት ትምህርት ቤቶች በቤተ ክርስቲያኒቱም ዘንድ የተረሱ ናቸው። ምክንያቱም ቤተ ክርስቲያኒቱ በራሷ በጀት የምትፈጅትለት ተቋም አይደለም። እንደ እውነቱ ከሆነ አንድ ተቋም በህይወት መኖር የሚችለው የትምህርት ማዕከላት ሲኖሩት ነው አይደል? እና የትምህርት ማዕከሏን ዘንግተዋለች ቤተክርስቲያኒቱ። እንደኔ ይገባዋል። መንግስት ላንድ ዩኒቨርሲቲ ምን ያህል እንደሚበጅት ታውቃላችሁ። ቤተክርስቲያኒቱ በመላው ሀገሪቱ ላሉ የአብነት ትምህርት ቤቶች ምን ታደርጋለች፣ ምን ትበጅታለች ቢባል ምናልባት የመምህራን ድጎማ ታደርግ ይሆናል። ያውም ድጎማ ነው እንጂ በጀት አይደለም። ይሄ የሚያሳዝን አንድ ነገር ነው። ሆኖም ለቆሎ ተማሪ ትልቁ ደግሞ እግዚአብሔር ሳይጥል መቼስ የብራን እናት ነው ትልቁ
እንጀራ ማግኛ ዘዴው ከቆሎ ወተን እንጀራ እንብላ ከተባለ በእንተሰማ ለማርያም ስለመብርሃን ሚለው ስም ነው። ያው እንግዲህ ይሄን ብለን ነው እናንተም እንጀራ መስጡን አይደል? አንዳንድ ጊዜ እንደውም ካልሰማችሁና ማጅት ሆኖ እናቶች ካልሰሙ ስለመብርሃን ብለው እንላለን ደግመን ማለት ነው። ስለዚህ የብርሃንነት እንጀራ መብላት ምን ይችላል በዚህ ስም ብቻ ነው። ሌላ ምንም አማራጭ የለም። ይሄ ማለት በየትኛውም በኩል ያልተሰጠን ድጋፍ ያገኘነው በዚህ ስም ነውና ሁሌም ስናነሳው ደስታ በልባችን የሚሞላ እንዲሁም በአይናችን ደግሞ እንባ እንዲመጣ የሚያደርግ ትልቅ ስም ነው። ይሄን በማንሳቱ ከመጀመሪያውም ጀምሮ ደስ ይያለኝ እንዳነበው አድርጎኛል። ከዚያውጭ እኔ ሄኖክን ማመሰግነው በምን እንደሆነ ታውቃላችሁ? የድቁና ማርጋችንን በራሱ ወጋ ሳይቶታል በያምናለሁ። ቀኖናው የሚፈቅደው የድቁና ስርዓት ይሄ ነው። የድቁና ሹመት ማለት ነው። በቤተክርስቲያናችን ድቁና ይሄ ሊኖረው ግድ ነው። ዲያቆናት ሐዋርያት ናቸው። ይሄ ማለት ሰባቱ ዲያቆናት የሚባሉት በተሾሙ ጊዜ ነው። ቅዱስ መጽሐፍ እንደሚነግረን በሐዋርያት ሥራ ምዕራፍ 6 ላይ የምናነበው የእግዚአብሔርም ቃል በዛ ይላል እየበዛ ሄደ ነው የሚለው። እናማን ሲሾሙ ዲያቆናቱ ሲሾሙ ማለት ነው። ስለዚህ ዲያቆናት ለሐዋርያትን ተልእኮ ያፋጠኑ መምህራን ነበሩ። አሁን እኛ ዘመን ላይ ወርዷል። እውነት ለመናገር ዲቁናው ብቻ ሳይሆን ቅስናው በራሱ ቅጡን አጥቷል። የቅስና መሰረታዊ ጉዳይ መቀደስ አይደለም። የቅስና መሰረታዊ ጉዳይ ወንጌል መስበክ ነው። የዲቁናም ልክ እንደዛው ዲያቆናት መምህራን ናቸው። እንደውም እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ስታዩት መምህሩ ዲያቆን ነው። ሄኖክ በጃንደረባው መጽሐፉም ላይ ገልጦታል። ፊልጶስን ያጠመቃት የኢትዮጵያ ቤተክርስቲያንን እቺ ቤተክርስቲያን ከዲያቆን የተማረች ነች። እና ግን እንዲህ አይነት ዲያቆን ኖራት አያውቅም። የግብጽን ቤተክርስቲያን እንደውም ሄኖክ ጽፎታል። ሀቢብ ጊዮርጊስ ያንተ ነው እያልኩት ነበረ። መጽሐፉን አውቃለሁ ግን የማን እንደሆነ ጠፍቶኛል። ረጅም ጊዜ ሆኖታል። እና ሀቢብ ጊዮርጊስ የብዙ ሊቃነ ጳጳሳት አባት ነው። ግብጽ ቤተክርስቲያን ላይ ስትሄዱ ማለት እና እንዲህ አይነት ዲያቆናት እንዲመጡ እኔ እውነት እዚህ ውስጥ ዲያቆናትም ካላችሁ እንዲህ አይነት ዲያቆናት ነው ለቤተ ክርስቲያን የሚያስፈልጓት እንጂ ስም ብቻ መያዝ አይደለም። እኔ እውነቱን ልንገራችሁ የማትችሉትን ስም አትሸከሙ። አሁን ወደ ዲቁናም ከዲቁናም አልፎ ወደ ቅስና የምትገቡ ሰዎች ካልቻላችሁት መተው ነው እንጂ በቤተ ክርስቲያን ቀኖና እኮ በዲቁና ብቻ የሚቀሩም አሉ። ከዚያ እንዳያድጉ የሚከለከሉ አሉ፣ ቀኖናው የሚከለክላቸው። ያንንም የሚነሱ ደግሞ ሰዎች አሉ ካላገለገሉበት ማለት ቀኖናው እንደዚያ ነው የሚያዘው። ስለዚህ ዲቁናችንን ከፍ አድርጎታል፣ ወደ ሙያው አምጥቶታል፣ ወደ ቀኖናዊው። የመጀመሪያ የዲቁና ቀኖና በሚያዘው ልክ እንዲሆን አድርጎ ስላሳየን እንደው በእውነት ክብር ይስጥልኝ ማለት እፈልጋለሁ፣ እንድታመሰግኑልኝ እፈልጋለሁ። ቀጥታ የምናልፈው የመጨረሻው መርሐ ግብር ወደ ማካሄድ ነው። ወንድማችን ዲያቆን ፍሬዘር መዝሙር ያቀርብልናል። እሱ ወደ መድረክ ይመጣል። ስጦታ እናካሄዳለን። ከሶስት ሰዎች ለመምህራችን የሚሰጥ ስጦታ አለ። ሰላም ለኪ እያለ ሐርና በርኩን ስታስማማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የምስራቹን ቃል ምስጢር ተሸክሞ ተመልታ ነገሩን መርመራ የመላኩን ምስራት ሰማችሁ በተራ ሰላም ለኪ እያለ ሰላም ሰላም ለኪ እያለ ሐርና በርኩን ስታስማማ የገብርኤል ድምፃችሁ ዘምሩ። Thank you.
አንቺን የፈጠረ አንቺን በመውደዱ ሰውን አከበረ ዓለም ይባረካል ዓለም ይባረካል በማይዘንሽ ፍሬ ክብርሽን አልዘልቀው ዘርዝሬ ዘርዝሬ ሰላም ለኪ እያለ ሰላም ሰላም ለኪ እያለ ሐርና ወርቁን ስታስማማ ልልስ ትሰማ ትሰማ የመላኩ ድምፅ ትሰማ ትሰማ ካንቺ የሚወለደው ንዑድ ነው ክቡር የተመሰገነ በሰማይ በምድር ምስጢሩ ምስጢሩ ኃያል ምስጢሩ ኃያል ነው ይረቃል ይሰፋል ካንቺ በቀር ማን ይሸከመዋል ሰላም ለኪ እያለ ሰላም ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ልልልል ተሰማ የመላኩ ድምፅ ተሰማ ተሰማ ብፁዕ ነው ድንቅ ነው አንቺን የፈጠረ በሉ አንቺን በመውደዱ ሰውን አከበረ ዓለም ይባረካል ዓለም ይባረካል በማይጸንሽ ፍሬ ክብርሽን አልዘልቀው ዘርዝሬ ዘርዝሬ አልዘልቀው ዘርዝሬ ዘርዝሬ ሰላም ለኪ እያለ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ይቀበልልን እንድንዘምር እንድናመሰግነው ቃሉን እንድንሰማ ይፈቀደልን ምስጋና ይባህሪ ገንዘብ ይሁን አምላካችን እግዚአብሔር ስሙ የተመሰገነ ይሁን ስሙ የተመሰገነ ይሁን በዚህ እንደተሰበሰብን ነጻ በመታወጣ ሰማያዊት በሆነች በኢየሩሳሌም በደብረ ጽዮን ይሰብስበን በደብረ ጽዮን ይሰብስበን እንዲሁም ደግሞ በዚህ ለመሰብሰባችን የብርሃን እናትን በመጽሐፍ እንድናያት ላደረገን ምክንያት ለሆነን ለወንድማችን ለመምህር ዲያቆን ሄኖክ ኃይሌ ረጅም እድሜን ከጤና ጋር ያድልልን ትዳሩን ይባርክለት ህይወቱን ይባርክለት ከፍላለው ማርግ አምላካችን እግዚአብሔር ያብቃልን የእመቤታችን የድንግል ማርያም ቃል ኪዳኗ በረከቷ ረድኤቷ አይለየን ኃጢአታችንን ይቅር ይበለን ጸሎታችንን ይቀበልልን ጸሎታችንን ተቀብሎ ሀገራችንን ከጥፋት ህዝባችንን ከመከራ ከመቅሰፍት እንዲሰውርልን ቀሪውን ጊዜ እሱን የምናመሰግንበት ጊዜ እንዲያረግልን በሰላም ወደ ቤታችን እንዲመለሰን አባታችን ሆይ በለለምነው አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ዛሬ ስጠን በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ ያሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ ተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተመላሽ ድንግል ሆይ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ያስተሰርይልን ዘንድ ለዘላለም አሜን ራስን አስተዋልክልኝ
እሺ ስሜ ዲያቆን ዶክተር ዳዊት ከበደ ባላለሁ በኢትዮጵያ ዩዘንደረባ ትውልድ ፕሮጀክት ውስጥ የቦርድ አባል ነኝ። እሺ እህቴ ተባረክ ባላለሁ የዩዘንደረባው አባል ነኝ በኢቨንት ቲም ውስጥ ነው ማገለግለው። እኔ ሜሮን መሐመድ ባላለሁ በኢትዮጵያ ዩዘንደረባ ማህበር ውስጥ የማህተብ ፕሮጀክት አስተባባሪ ነኝ። ኑሰ ክርስቲያንን እናጠምቅበት ግሩፕ ማለት ነው ማለት ከመጽሐፉ ጸሐፊ ጋርና የብርሃን እናት መጽሐፍ እንዴት አየውና ሂደቱን እስኪ ንገረን። እንግዲህ መምህር ዲያቆን ሄኖክ ኃይሌ ከዚህ በፊት በጣም ብዙ መጽሐፍቶችን ጽፏል። መምህራችን ነው በዚህ እናውቀዋለን። እኔ እንግዲህ የብርሃን እናት መጽሐፍ ሲጻፍ አብሬው ነበርኩኝ። የብርሃን እናት መጽሐፍ ከመጻፉ በፊት እንግዲህ ከዛ በፊት ብዙ መጽሐፍቶችን ስለጻፈ ያው ስለመቤታችን ሲያስተምር በጣም ደስ በሚል መልኩ የሰው ልቡና መቤታችንን ሰው እንዲወዳትና እሱ ውስጥ ያለው ፍቅር ለሌሎች እንዲገለጥ ለማድረግ የሚችለውን ሁሉ የሚሞክር ነው። እንግዲህ ብዙ ጉባኤያትን ከእርሱ ጋር አብሬ ሄዳለሁኝ እና ብዙ ቦታዎች ላይ ያው ስለመቤታችን ሲያስተምር እንባ ይቀነዋል ማለት መጨረሻ ላይ ያው የመቤታችን ፍቅሯ እየበለጠ የበዛ ሲሄድ ነው ወደ መጻፍ የተቀየረው ያስባለው እና ያንዳንዱ መራፎች ሲጻፉ ስለመቤታችን ሲጽፍ የተወሰነ ያነብልን ነበርና በተገናኘንበት አጋጣሚ እንዲሁ ዝም ብሎ ለመጻፍ ብቻ ተብሎ የተጻፈ አይደለምና በጣም ተጨንቆ በጸሎት እግዚአብሔርን ጠይቆ የቤተክርስቲያን አባቶች እንዲጸልዩ በማድረግና ያ በዛ መንገድ ነው መጽሐፉ የተጻፈው እና እኛም እንግዲህ ሲነበብ ያለቀስን ነው እንግዲህ ስንሰማ የነበረው ማለት ነው። እና መጨረሻ ላይ እንግዲህ ያው ይሄንን የመሰለ የብርሃን እናት የተሰኘስ የእመቤታችንን ክብሯን የሚገልጽ መጽሐፍ ጽፏል ማለት ነው። እንግዲህ ለተለያዩ ሰዎች የተለያየ ነገር ይሰጣል። አንዳንዱ የመጽሐፍ ክህሎት ያለው ሰው አለ፣ የመናገር ክህሎት ያለው ሰው መናገር ለአንዳንድ ሰዎች ይሰጣል። በቤተክርስቲያናችንም ለምሳሌ ለቅዱስ ሚካኤል ምሕረት ተሰጠው፣ ብስራትን ደግሞ ቅዱስ ገብርኤል ተሰጠው። እንደዚህ ያለ እንደዚህ አይነት ዜማ አለ በቅዳሴያችን ማለት ነው። እና ለዲያቆን ሄኖክ ኃይሌ የበለጠ የሚገልጸው እመቤታችን ተሰጠችው የሚለው ነው። እና እንደዛ ካልሆነ በስተቀር እንደዚህ ያለ መጽሐፍ ለመጻፍ በጣም የሚያስቸግር ስለሆነ ማለት ነው። እና እያንዳንዱ በእንባ ብዕር የተጻፈ መጽሐፍ ነው። ስለ ብርሃን እናት እንደዚህ በቀላሉ መናገር በጣም ከባድ ነው። ያነበቡት በደንብ ይረዱኛል። በአጭሩ ለመናገር ያክል በተቻለኝ መጠን ለመግለጽ እሞክራለሁ። መጽሐፉ እንደ አጋጣሚ ሆኖ ይሁን አላውቅም፣ ከኔ ጋር የተለየ ቅርበት አለኝ። ከመጽሐፉ ጋር የተለየ ቅርበት አለኝ። በዛን ሰሞን በነበሩት ነገሮች ሕይወቴ ላይ ትልቅ ኢምፓክት ያለው መጽሐፍ ሆኖ ቀርቷል። ያነበቡት በደንብ ይረዱኛል። ከዚህ በፊት እመቤታችንን አውቃታለሁ ብዬ ከሳልኳት ከነበረኝ ስዕል በደንብ አስተካክዬ በዚህም አይኔ ቢሆን በትንሹ ለማየት የሞከርኩበት መጽሐፍ ነበረ። ቀላል አልነበረ። መጽሐፉን ለማንበብ ራሱ ብዙ ለምኛት አለው። እሷንም እኔ ብቻ ነው የማትፈቅጅልኝ ብዬ ለሁሉም ስትፈቅድላቸው ለእኔ ብቻ ከልክላ መስሎኝ፣ ግን ከዛ በኋላ ባሰበችበት ጊዜ ከጠበቅኩት በላይ እንዲህ ነች ወይ እስከምል ድረስ ተሰቃይቼ አልቅሼ ታምሜ ማለት ይቻላል ተጸጽቼ ከዚህ በፊት ስለሳልኳት ስዕል እንዲህ ነች ብዬ ስለሳልኩት ያከበርኳት መስሎኝ ከነበራት ክብር እጅግ አውርጄ የሳልኳትን እያሰብኩ ያለቀስኩበት ጊዜ ነበረ። እና እያንዳንዳችን ሕይወት ውስጥ ኢምፓክት ያደረገ መጽሐፍ ነው። የብርሃን እናት እንግዲህ ካለንበት ደረጃ አንድ ከፍ ብለን መረዳት ያለብን የአእምሯችን የመረዳት መጠን የሚያሰፋ አይነት መጽሐፍ ነው። እነዚህ በዘመናችን በየዘመኑ የሚነሱ ተመሳሳይ የሆኑ ጥያቄዎችንም ሆነ ተነስተው የማያውቁ ጥያቄዎችን ሳይነሱ ገና የሚመልስ መጽሐፍ ነው። መጽሐፉን እንደኔ ያረዳድ የሊቃውንት ጉባኤ ነው። በእመቤታችን ዙሪያ የተሰበሰበ ሊቃውንቱን ከያሉበት ሰብስቦ አንድ መጽሐፍ ውስጥ ስለ እመቤታችን ሲነጋገሩ ሲመካከሩ ያለውን ነገር ሲያስረዱ የምናይበት መጽሐፍ ነው እና ለእኔ እንዲህ ነው የተረዳሁት። የብርሃን እናት መጽሐፍ አንተ ስታነበው ምን ተሰማክ? እና ሌሎችስ እንዲያነቡ ምን ትመክራለህ? እኔ በጣም ማለት በቃላት ለመግለጽ የሚያስቸግር አይነት ስሜት ነው ለእኔ ተሰማኝ። በመጽሐፍ ቅዱስ ላይ አንድ ታሪክ አለ እና
ሄሮድስ ጌታችን መድኃኒታችን ኢየሱስ ክርስቶስን በሁለት አመቱ ወደ ግብጽ እንዲሰደድ አርጓል። ማለት እሱን ለመግደል ብሎ ወደ 144,000 የሚጠጉ ህጻናትን አስጨፍጭፏል። እና ግን የሱ አላማ ማሳደድ የፈለገበት ዋና አላማ ክርስቶስን ነበር። ከርሱ ጋር ግን እመቤታችንም አብራ ተሰዳለች። ከዛ በኋላ እንግዲህ ሄሮድስ ሲሞት መልአኩ ለዮሴፍ ተገልጾ የልጁን ነፍስ የሚፈልጉት ሞተዋልና እናትና ልጁን ይዘ ወደ እስራኤል ተመለስ ተብሏልና በዚህ ይሄንን ሳይ እንግዲህ ከዚህኛው መጽሐፍ ጋር አንዳንድ ጊዜ እመቤታችንን ደግሞ ያሳደዱ መስሏቸው በዛው ክርስቶስን የሚያሳድዱ አሉና ይሄ የብርሃን እናት የተሰኘው መጽሐፍ እመቤታችንንም ክርስቶስንም ከልባቸው ለሰደዱ ሰዎች ወይም ላሳደዱ ሰዎች ሄሮድሳቸውን ገሎ ማለት የእናቱን ነፍስ የሚፈልጉት ሞተዋልና ልጁን ይዘ ተመለስ የሚያሰኝ ይመስለኛልና እንደዚህ ያለ መጽሐፍ ነው። ቅዱስ ዮሐንስ እንግዲህ በመጽሐፍ ቅዱስ ላይ መጨረሻ ላይ ጌታችን ሲሰቀል ከነበሩት ውስጥ ዮሐንስ ነበረና እመቤታችን ለዮሐንስ ነው የተሰጠችው እና ከዛችም እለት ጀምሮ እመቤታችን ወደ ቤቱ ይዟት ሄደ የሚል የመጽሐፍ ቅዱስ ቃል አለና ስለዚህ ለዲያቆን ሄኖክ ኃይሌ ደግሞ እንግዲህ ዮሐንስ በመስቀሉ ስር ስለተገኘ ነው እመቤታችን የተሰጠችው ለቅዱስ ዮሐንስ እና እሱ ደግሞ ከዚህኛው መጽሐፍ አስቀድሞ ሕማማት የተሰኘ ድንቅ መጽሐፍ ጽፏል እና በዛ እንግዲህ ስለ ክርስቶስ ሕማም በመስቀሉ ስር ስለተገኘ ጌታችን ያው እመቤታችንን ይዛት ሂድ ያለው ይመስለኛል እና በጣም ደስ የሚል መጽሐፍ ነው። እሱ ያንን መጽሐፍ አንብቦ እመቤታችንን አለመውደድ አይቻልም። በሔዋንና በእመቤታችን መካከል ያለውን ግንኙነት ማለት ሞት በሔዋን ምክንያት እንደመጣ ሁሉ በእመቤታችን ምክንያት ደግሞ ሁላችንም እንደዳንን እና የሔዋንና የእመቤታችንን እያነጻጸረ በጣም ድንቅ በሆነ ስነ ጽሑፋዊ ውበት በተሞላ መልኩ ስለ እመቤታችን በነገረ ድህነት ላይ በሰው ልጅ መዳን ላይ የነበራትን ድርሻ ይናገራል። ዮሴፍ ደግሞ የተገለጸበት መንገድ በጣም ከመጽሐፉ ደግሞ በጣም ደስ የሚለው ክፍል በጣም እንባችንን እያለቀስን ያነበብነው የመጽሐፉ ክፍል ነው። ስለዚህ በጣም ድንቅ መጽሐፍ ነው ማለት ነው። የዛሬውስ ፕሮግራም የታየሽው ምርቃቱን? የዛሬው መርሃ ግብር እንግዲህ በጣም እንዳያችሁት በጣም ድንቅ ነበረ። ሊቅን ሊቅ እያመሰገነው እመቤታችን በመሀከል ተገኝታ እየባረከች የዋለችበት እጅግ የሚያስደስት መርሃ ግብር ነው። የተነሱት ሀሳቦች ከመጽሐፉ ላይ በጣም ድንቅ ድንቅ የሚባሉ ሀሳቦች ናቸው። ቅድም እንደተናገርኩት እመቤታችንን የምናይበትን ነገር ብቻ ሳይሆን ማንም ሰው እመቤታችን ላይ ሊያነሳ የሚችለውን ጥያቄ ሳይነሳም በፊት ከተነሳም በኋላ ሊመልስ የሚችል አይነት መጽሐፍ ስለሆነ እነርሱም የዳሰሱት እይታቸው እጅግ ድንቅ ስለነበረ እጅግ በጣም ጥሩ መርሃ ግብር ነው ብዬ በእኔ ተረድቼዋለሁኝ። እንግዲህ የዛሬው ያው እመቤታችንንም የሚወዷት ዲያቆን ሄኖክ ኃይሌንም በአገልግሎቱ በስብከቱ ወዳጆቹ የቤተ ክርስቲያንም ወዳጅ የሆኑ በተገኙበት የብርሃን እናት የቤተ ክርስቲያን ሊቃውንትም በተገኙበት ተመርቋል ማለት ነው። እንግዲህ መጽሐፍት ሲጻፉ ከቤተ ክርስቲያኗ ደግሞ ብዙ ጊዜ አንዳንድ ጊዜ የቤተ ክርስቲያንን ችግር የማይፈቱ ማለት የጸሐፊዎቹን ችግር የሚፈቱ መጽሐፍቶች አሉ። አንዳንዴ ደግሞ የቤተ ክርስቲያንን ችግር የሚፈቱ መጽሐፍቶች አሉና እንደዚህ ሲጻፍ የሰውም ዛሬ የታደመውም ሰው ምስክርነት የሰጡትም ሰዎች ደግሞ በጣም የመምህር ሄኖክ ኃይሌ መጽሐፍ በጣም በስነ ጽሁፉ ውበቱ ከችግር ፈቺነቱ አንጻር በጣም በምስጢራት የተሞላ በጣም ቀለል ባለ አቀራረብ ማለት መጽሐፍትን ቀለል አድርጎ ለመጻፍ ነው በጣም ከባዱ ነገር ማለት ነው እና ይዘቱ ሳይወርድ ግን በጣም ቀለል ባለ መልኩ የተጻፈ መጽሐፍ ነው። የቤተ ክርስቲያን ሊቃውንት ደግሞ ምስክር ሲሰጡ ሲታይ በጣም ደስ ይላል እና የእኛንም ሊቃውንት መጽሐፉ ላይ የሁሉ አገር በቀል ሊቃውንትንም እንደዚሁም ደግሞ ከአገር በቀሉ ማለት ሌሎች ደግሞ ዓለም አቀፍ ደግሞ ሊቃውንት አሉ እና የእነሱንም ምስክርነት አገናኝቶ የተጻፈ መጽሐፍ ስለሆነ ሊቃውንቱ ምስክር ሲሰጡ ስናይ እጅግ በጣም እኛም ደስ ብሎናል። እንደዚህ ባለ በጣም ደስ በሚል መልኩ ነው የዛሬው ቀን ያለፈው ማለት ነው። ዲያቆን ሄኖክ በቅድሚያ እንኳን ደስ ያለ። እንኳን አብሮ ደስ አለ። የዛሬውን ፕሮግራም እንዴት አየኸው መርሃ ግብሩን? በጣም ጥሩ ነበር፣ እግዚአብሔር ይመስገን። በደማቅ ሁኔታ ነው የተካሄደው። ትኬት ማግኘት ሳይችሉ መግባት ያልቻሉ ሰዎችን እንግዲህ ቅርታ እንጠይቃለን ለተፈጠረው መጉላላት። ቀድሞ ኦንላይን ሲሸጡ ስለነበር አንዳንድ መጽሐፍት ቤቶች
በዛ ምክንያት ነው። ያም ሆኖ ግን በጣም በጥሩ ሁኔታ አልፏል። በጣም ደስ ብሎኛል። እሺ፣ የሰውን ተቀባይነት እንዴት አገኘኸው? እግዚአብሔር ይመስገን በጣም ደስ ይል ነበር። መጽሐፉን ያነበቡ ሰዎችም ያላነበቡ ሰዎችም ተካፍለዋል። እንግዲህ ይህንን ቃለ መጠይቅ የሚያዩ ሰዎችም ካላገኙ መጽሐፉን አግኝተው እንዲያነቡ ሀሳቡን ለመመረቅ ነው ዛሬ የተሰበሰብ ነው። መጽሐፉ ከታተመ ትንሽ ቆይቷል። በአጋጣሚ ደግሞ ዛሬ ለባህር ዳር ሀገረ ስብከት ያሉ የቆሎ ተማሪዎች፣ በተለምዶ የቆሎ ተማሪ የምንላቸው የአብነት ተማሪዎች ድጋፍ ነበረ መግቢያ ዋጋው የዋለው። ከዛ በተጨማሪ ግን የተገኙ ሰዎች አላማውን ተረድተው ተጨማሪ ገንዘብ ሰጥተው ከትኬቱ ዋጋ በላይ ብዙ ገንዘብ መሰብሰብ ተችሏል። ና በእኔ የፌስቡክ ገጽ ላይም የባህር ዳር ሀገረ ስብከት የአብነት ትምህርት ቤቱ ባንክ አካውንት አለ። ተማሪዎቹን ብንደግፍ እንግዲህ የቤተክርስቲያንም የሀገሪቱም የትምህርት ሚኒስትር ሆና ነው የቆየችው የኢትዮጵያ ቤተክርስቲያን። ትምህርት ዘመናዊ ትምህርት ባልኖረበት ጊዜ ህዝቡ እንደ ስኮላርሽፕ ይሰጥ የነበረው እየዞሩ የሚለምኑ ቆሎ ተማሪዎችን በመደገፍ ነበር። የብርሃን እናት የሚለው መጽሐፍ ደግሞ ከዚህ ጋር የተገናኘበት ዋነኛ ምክንያት የብርሃን እናትን ስም እየጠሩ ስለሚለምኑ ያንን በማሰብ ነው። እና የቻሉ ሰዎች የባንክ አካውንቱን ከሄኖክ ኃይሌ የሚል የፌስቡክ ገጽ ላይ በመውሰድ ድጋፍ እንዲያደርጉ ጥሪ እናስተላልፋለን። አንዳንድ የተገኙ ሊቃውንት ደግሞ ስካይላይት የሚለው እኔ እንኳ አስቤው አይደለም ለመናገር፣ ግን ያው ላይት የሚለው ብርሃንን ስለሚያሳይ የብርሃንን አጋ ይገጥማል ብለዋል። ቀደም ብዬ እናስቤ ነው ይህን እዚህ ያረኩት ብል ጥሩ ነበር፣ ግን እንደዛ ነው። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ? ለዚህ መርሃ ግብር መቃናት በጣም የተሳተፉ የተካፈሉ ሰዎችን በቅርብም በሩቅም ያሉትን በጣም አመሰግናለሁ። እግዜር ይስጥልኝ። እናንተንም አመሰግናለሁ። እንግዲህ ተመልካቻችን፣ የዛሬው መርሃ ግብራችን ይሄን ይመስል ነበር። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።